አንድ ነፍስ በመላእክት ሊዘመር ነው። እግዚአብሔር አምላክ ለመላእክት አዲስ ስምኝ አዲስ የግጥም አዝማች መስጠት ነውና ከየት ነው የመጣሽ? ማን ነው ስምሽ? ስሜ መከሰስነቀኑ ነው። ከተመለስኩ 7 ወራት ነው። እሺ፣ ከምን ነበር የተመለስሽው? ከፕሮቴስታንት። እልልበሉ። ለምን ተመለስሽ? ዛሬ ስተው ተምረውም ያስተምሩ ከዚህ ወጡትንም ይመልሱ ወንድሞች አሉ። ትልቅ መስክርነት ነው። ምዬ ኦርቶዶክስ ተዋህዶ ቤተክርስቲያን ማተብ በጥሳ ሄዳ ነበር። ማተቧን ከበጠሰችበት ዛሬ ግን በአደባባይ ማተብን አጥብቃለሁ ብላ ተመለሳለች። ከእንግዲህ ወደ ኋላ አይልም። እግዚአብሔር ተመሰገነ ይሁን። እሺ፣ ቀጣይም ሰው ካለ መምጣት ይችላል። የሄዳ ሳታውቁ ሄዳችሁ ካላችሁ ምትመለሱበት ቀን ዛሬ ነው። ማህተቤ እንደገናሴ የግብጽን ከተሞች በመግደል ትገለም ሞተን ግን ማይተብህን ፍታው። ክርስቲያን ብሉኝ ክርስቲያን ብሉኝ እኔ እስከ ናንገቴ እሺ የእናትና ሁለተኛው መጥቷል። ሁለት ነፍስ ገላል አይደለም። እንድበል ቤት ነው ያለው ወጥቼ ያንስ ባባቶች ሊታሰስና ነውና ከዛ ፍት ምንም ከልሽው ለይተን ሰርቪስ ሰለካባይ ነበርኩኝ። አገልግሎት ገለበር ያንን ያን ሁሉ እያረኩኝ ወንድማ ኢሶን ሞገስ ተሳይባላ እሱን በጣም መቃይ ተባውስ ኦርቶዶክስ መቃወሙስ ገባ? ተባውስ ገባ። ምን ነበር? ምን ውስጥ ነበርክ? እኔ ነበርኩኝ። ዛሬ ተመልሰሃል? አዎ ተመልሻለሁ። እግዚአብሔር ተመሰገነ ይሁን። እግዚአብሔር ተመሰገነ ይሁን። ማህተቤ በደንብ ነው። ከፍ ምስሪ ሶስተኛ ሰው ወደ ኦርቶዶክስ። ማን ነው ስምሽ? ከየት ነው ተመለሽው? ዛሬ የምዬ ኦርቶዶክስ ተዋህዶ ሀብት ንብረት ሆነሻል። ደስተኛ ነሽ? እግዚአብሔር የተመሰገነ ይሁን። ክብር ያድልሽ። ማህተቤ አራተኛ ሰው ማህተቤ እስቲ ማህተቤን አሁንም ማህተቤ ትኖራለ። ማን ነው ስምሽ? ከየት ተመለሽ? ከፕሮቴስታንት። መቼ ተመለሽ? ከዘጠኝ ወር በፊት ነው። ምስክርነቱ ዛሬ ነው። ዓለም ወደ ተዋህዶ ዓለም ወደ ምዬ ኦርቶዶክስ እየተመለሰ ነው። ደስተኛ ነኝ። ዛሬ እምነትሽን ተረዳሽ? ተለውጠሻል? ደስተኛ ነሽ በእምነትሽ? አምስተኛ እህታችን ማን በል? መቅደስ ሙሉ ናለ። እሽ፣ ከየት ነው? ካሰባት ፈሬ። እሺ፣ ዛሬ ተመለሽ? አዎ። ዛሬ በተማረችው ተለውጣ ወደ ኦርቶዶክስ መጣለች። እግዚአብሔር ከልጅነት ነበር አሁን አይደለም። ኖርሽበት አሁን ግን ተመለሽ? አዎ ተመልሻለሁ። ዋናው ካደግሽበት መምጣትሽ እኮ ነው። እግዚአብሔር የተመሰገነ ይሁን። እምነትሽን ወቂ ተማሪ። ካሁን በኋላ ማተብሽን አጥብቀሽ ሰሪ። ማተብሽን በደንብ በወፍራሙ ሰሪ። በቤተክርስቲያን እግዚአብሔር ያኖርሽ። ስድስተኛው ከፕሮቴስታንት ነው። ከፕሮቴስታንት ተመለስ ስድስተኛ። ሰባተኛ አለ እንዴ? ማን ነው?
ይመጣል ቄሴ እስጢፋኖስ ይመጣል ይያለ ነው ስድስተኛው ይያለቀሰ ነው የተመለሰው ማን ነው ስሙ ሷይ እ ማን ነው ስሙ ሷይማ ከየት ነው የመጣው ከዚህ ካሮ ምን ነበር በዛሬው ጉባኤ ተለወጥክ አትሬን አስራሉ የመንቀው ደወል ባህር ከተማ ብዙዎችን ለውጧል ድለተዋህዶ ውርቀት እሷን ለሚጠሉ ይሆን እንኳን ለዚህ አበቃ ጥልን አባቶች በዚህ በኩል ነው ለምስክርነት ሰባተኛው ሰው መጥቷል እልል በሉ ከየት ነው ከየት ነው ሰባተኛው ሰው ዛሬ የተመለስከው እሺ ወደ እምዬ ወደ ኦርቶዶክስ ማን ነው ስሙ በረከት ንጉሴ በዛሬ ሁለት ተመልሷል እልል በሉ እግዚአብሔር ይመስገን ስምንተኛው ሰው ተመልሷል ወደ ኦርቶዶክስ እግዚአብሔር ይስጥልን ማን ነው ስሙ ካተለ ከየት ተመለስክ ከበንታይ እግዚአብሔር እንኳን መለሰው እልል በሉ ዘጠነኛ ሰው ከፕሮቴስታንት ተመለሽው ማቼ እሺ ስማት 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 እሺ ከየት ተመለሽ ዛሬ ኦርቶዶክስ እውነት ናት ወደ እሷ ተመለሽ እስከ ዛሬ ስህተት እንደሆነ አወቅሽ ነበርሽበት ማን ነው ስምሽ እስቲ የምትይው ነገር አለ እንዴት ተመለሽ እንዴት ተለወጥሽ እንኳን እግዚአብሔር ለዚህ አበቃሽ እንኳን ለዚህ አበቃሽ በእውነት ብዙ ነፍሳት የተመለሱ ነው አንተም አስረኛው ሰው ከየት ነው ከእስልምና ነው ጫናለው መጣ ከፋርጊታ ደምዬ ከፋርጊታ ከኢአማንነት ወደ አማንነት ማን ነበር ስሙ አሸናፊ ወደ ኦርቶዶክስ ተመልሷል ከኢያማንነት አስረኛው ሰው እንንበሩ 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 11ኛ እህታችን ከየት ነው ማን ነበር ስምሽ ኤደን በዛሬ ሁለት ከኢያማንነት ወደ አማንነት መጣ ኢየሱስ ክርስቶስ አምላክ ጌታ ነው ብላ ለተጠመቀ ነው እግዚአብሔር የተመሰገነ ይሁን እንን በሉ እንን በሉ እንን በሉ እንኳን እንደዚህ አለ ያበቃ እሺ እሺ ለዚህ የረዷት እንድትመጣ ወደዚህ ጉባኤ እንድትመጣ ምክንያት የሆኑ የተዋህዶ ልጆች የማንቂያውን ደወል በየቤቱ የሚደውሉ እነ ዳዊትን አመሰግናለሁ ብላለች እግዚአብሔር በቤቱ ያኖርሽ እግዚአብሔር እንን በሉላት 12ኛ ከየት ነው እኔ ሙስሊም ነበር ዋርካው ጋር ሲሄድ አንቺ መቀስ አይገባብሽ ነጭ በነጭ ለበሱ መቋሚያ ይዟል እመቤቴ መቀስ አይገባብሽ ማን ያድንሻል ተከታይኝ አለች ዮሐንስ መቀስ ለማን ጣላቸው ስለው የዶክተሩ አይዞሽ ይዘሻቸው ግቢ አለች ይዘሻቸው ግቢ ስለን ግዜ እኔ ጌታው እንዴት ይዤው ሆስፒታል እገባለሁ ስላቸው ችግር የለም ይዘሻቸው ነው ያለ እሺ ብዬ ቃል ይዣቸው ልሄድ ስል 12 ሰዓት ላይ እንኪ ይሄን 5 ሜትር ይዘሽ ነይ እኔ አስከትልሽና አስገባሻለሁ አለ እሺ ብዬ ብድግ ስል ማንም የለም ልጆች የበስተቀር ተነስቼ እሺ ብዬ 5 ሜትር ስጠኝ ልጅ ያልኩ ልጅ የዛ ሰዓት ምንም አያውቁ ሁለቱ አሁን ስላሴ አገልጋይ ነው ትልቁ ትንሹ ሰንበት ይማራል ከዛ አንስት እማያለ አንቺ ብትድኝ አለ እኛ ሃይማኖት አንፈልግም አለ ከዛ እሺ አልኳቸውና እሺ ብዬ ተነስቼ እንዲህ ተደግፎኝ ይዞኝ ወጣ ይዞኝ ሲወጣ መሄድ ያቅቶኝ ስላሴ ዮሐንስ ገብቼ በሁለት ሰባት ተጠምቄ በሆዴ ምን እንደወጣ አላውቀውም አይፈርስ አይሟሟም እንዲሁ በሽንቴ ምስሌትን እየጠጣኋት ጠበሉን እየጠጣሁ እየሸና በጠበል ወጣልኝና በጠበል በኦርቶዶክስ ከዛ አንቺ እኔ ሁለተኛ ላይ ሃይማኖቴ እቀይራለሁ
ልጆቼንን አሳድግልኝ ብዬ ስላሴ ለመን እዛን ተደፍቼ ስለምነው ጥምቀት በኋላ አዳነኝ። የዚያ በቃኝ ልጆቼን ይኸው ዘንድሮ ተመራቂ ነው እንጨ ተፈታኝ ነበረልኝ ተፈተነልኝ። በእውነት አሟት ሆዷ ውስጥ ትልቅ ደዌ ነበረ። ከዛ ጸበል ሄድኩኝ። እመቤቴ በራእይ ነገረችኝ ኦፕራሲዮን መቀስ ወደ ማህፀንሽ አይገባም ልጄ ኢየሱስ ክርስቶስ ታምሩን ይሰራላለች ታምር ሰራላለች። ኢአማን ነበረች አምና ተጠምቃለች። ክብር ለኦርቶዶክስ። በቃ እና አንቺ ትግስትሽ አንቺ ትግስትሽ እኔ ዳአቤል ነኝ ወንድሜ እንዳግም ነው ምለዋል ድኛ የዚህ በቅቻለሁ። እመቤቴ ምስጋና ይድረሳል የኔ የደረሰው ነው ይድረሳል። በለው በለው 13ኛ ሰው 14ኛ አታችን ከየት ነው? ከዚህ ጋር አረነኝ። ምንድነው? ስሜ መሐደር ይባላል። ሙስሊም ነበርኩኝ ወደ እምነት ወደ ኦርቶዶክስ አማኝ። እንኳን ለዚህ አበቃሽ እንኳን ለዚህ አበቃሽ 16ኛ። ሌሎቹ እንግዲህ እስቲ ከየት ነው? ከዚህ ጋር ማን ነው? ምን ነበርክ? ምን ነበርክ? ከስድስት ወር በፊት ኦርቶዶክስ ነበርኩ አገልጋይ ነበርኩ። ከስድስት ወር በፊት እንደው ከስድስት ወር በፊት ጴንጤውም በትኩሱ ነው ያመጣውብህ። በትኩሱ ስርሳ ሰጂ እንኳን እግዚአብሔር ለዚህ አበቃ። ከእንግዲህ ማተብክን አጥብቅ፣ በቤተ ክርስቲያን ኑር፣ ክር የለውም ክር አምጡ። ክር አባቶች አባታችን ቆሞስ አባ ጳውሎስ ያስሩለታል የወረደው የተወለደውን ኢየሱስ ክርስቶስን ምልክት። እሺ የታችን ከየት ነው? ከየት ነው? ከእስልምና ነው። ዛሬ መጣሽ፣ እንኳን እግዚአብሔር ለዚህ አበቃሽ፣ እንኳን ተመለሽ። ኦርቶዶክስ ተዋህዶን አምነሽ ተቀበልሽ? እንኳን እግዚአብሔር ለዚህ አበቃሽ። ክብር ለእግዚአብሔር ይሁን።